ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የማክሰኞን ምሽት የወቅታዊ ዜና ክፍለ ጊዜ አሁን ይዘን ቀርበናል። እንደተለመደው አበይትና ዋና ዋና ዜናዎች፣ የጥምሩ መንግስት በትላንትናው ዕለት በተካሄዱት የድምፅ መስጠት ስነስርዓቶች ሊያሸንፍ ችሏል። ዘላቂ መፍትሄ እንዳልሆነ ግን የተለያዩ ዜና ምንጮች እየጠቆሙ ነው። በኤልአድ ከተማ ረመናዊ ሽብር ፈጠራ ድርጊት የፈጸሙት ፍልስጤማውያን ድርጊታቸውን ለመረጃ ድርጅት አባላት ለሸባክ አንድ በአንድ አሳይተዋል። ተጨማሪ ማብራሪያ ብርሃኑ ተገኘ ከአሩፅ 12 በጎ ፈቃደኛ ሆኖ ቀርቧል። ዛሬ ጤና ይስጥልኝ ብርሃኑ። ሻሎም ፋሲ። በውይይታችንም ጋቢ ወርቁ የፖለቲካ ዜና ቃል አቀባያችን ይሳተፋል ከሀይፋ። ጤና ይስጥልኝ ጋቢ። ተረስትልኝ ፋሲን። ተረስትልኝ ብርሃኑ። ኦኬ ብርሃኑ ይሰማኛል? ይኸውልህ ከአንተ እንጀምር። አንተ መጀመሪያ ማለትም በኤልአድ ከተማ ከደረሱት ጋዜጠኞች አንተ የመጀመሪያዎቹ ነበርክ። ለመጀመሪያም ለማየች ያለሁኝ በብዙ የሽብር ፈጠራ ቦታዎች ተገኝተሃል፣ ድርጊቶች ቦታዎች ተገኝተሃል። እንደሚባለው ከሆነ የአሁኑ የተለየና ፍጹም አረመናዊ ነበር ይባላል። በጣም በጣም የተለየ በጣም አሰቃቂ እውነተኛ እነዚህ መካብሊም እነዚህ ቴሮሪስቶች በእውነት ቴሌሜኖሽ የምንለው ምንድን ነው ሰው ናቸው ወይ እስከምትል ድረስ ከአውሬ የባሱ አሰቃቂ የምትለው አይነት አገዳደል ነው ያደረጉት። ጋርዜን ይዞ ሰኪን ይዞ እንግዲህ ቆይ ለማብራራት ጋርዜናው መጥረቢያ ነው ቢላዋ ይዘው ወይ ጩቤ ይዘው ነው አይደለ? ይህን ድርጊት የፈጸሙት ግድያውን የፈጸሙት በመጥረቢያው ነው አይደለም እንዴ? በመጥረቢያውም ነው በጩቤውም ነው። ከሀገት ማውት ከወጣ በኋላ ዮም ሀሚሺ ወደ ሰባት ሰዓት ከሰላሳ አካባቢ ላይ እነዚህ ሁለቱ መኸብሊም ሁለቱ ቴሮሪስቶች ለዮናታን ቤኒፍታህ የሚባል የሎድ ነዋሪ ነው እንትኖችን የሚያንቀሳቅስ አሳኦት የሚያደርግ ነው። አሁን የኛ ለምሳሌ ካቱና ምናምን በሚኖርበት ጊዜ ለሰርግ ምናምን እንደ ታክሲ እንደ ማመላለሻ ነው የሚጠቀሙበት። እንደዛ የሚያደርገው ቴሌፎን ይቀበላል። በአሁኑ ሰዓት ከማን እንደሆነ አናውቅም። እነሱ ሁለቱ ከብሊም የሆኑ ወይም ሌላ ሶስተኛ ሰው እንደደወለለት አናውቅም። ግን ምንድን ነው የሚለው ኤላዱስ ቤት ክኔሰት አለ የሚሰራ ቤት ክኔሰት ርሆቭ ኢብን ግቪሮል ሊያድ ዩዳነስ ሲያምሮ እዛ ቤት ክኔሰት አለ፣ ሁለት ሰራተኞች አሉ፣ እዛ በሽቡት ነው የሚያደርጉት ሲሉት እሱ ከቤትሸሜሽ ከሉድ ወደ ቤትሸሜሽ የሆነ ራብ ወስዶ ነበር ለሽውር። እሱን ከመለሰ በኋላ ይሄዳል ወደ ኤላድ አሰራ ለስምንት ሰዓት ሲሆን 10 ደቂቃ ሲቀረው ማለት ነው። እነሱን ከወሰደ በኋላ እነሱ ይገባሉ፣ ሁለቱ መኸብሊም ይገባሉ እሱ ታክሲ ውስጥ። እሱ ግን አያውቅም መኸብሊም መሆናቸውን፣ መጥረቢያና ጩቤ ቢላዋ እንትን ማለታቸውን መሽት እንደያዙ አያውቅም። ቤት ክነሰት ውሰደን ይሉታል። በቴሌፎን የሰማው ቤት ክነሰት ነው የሚያውቀው፣ እሱም ቤት ክነሰት ነው ይሉታል። ቤት ክነሰት ከወሰዱት በኋላ ልክ ቤት ክነሰቱ ላይ ሲደርሱ በመጥረቢያውና በጩቤው ይወጉታል። በጣም አሰቃቂ በሆነ መንገድ ኦሬን እነሱን ይታገላል። እነሱን ሲታገልና ከእነሱን እነሱን ለማሸነፍ ጥረት ሲያደርግ አንደኛው መኸብል ቴሌፎኑ የእጁ ስልክ ይወድቅበታል። እንደወደቀበት ግን አላወቀም። እሱን ከገደሉ በኋላ ኦሬንን ከገደሉ በኋላ እነዚህ ሁለት መኸብሊም በመድረጎት አሉ። ትልቅ መድረግ አለ ከቤት ክኔሰቱ ወደ ፓርክ የሚወስድ እዛ ላይ ደግሞ ፓርክ ላይ ብዙ የሚሆኑ የኤላል ነዋሪዎች እስከነ ልጆቻቸው ካረዲም እንደምታውቀው እንደኛ ህብረተሰብ ብዙ ልጆች ያላቸው ናቸው። ምንትን እየተጫወቱ እንዳለ እነዛ ሁለት መኸብሊም አንደኛው መጥረቢያ ይዞ አንደኛው ጩቤ ይዞ ይታገላሉ። ልብ በል ፋሲል፣ ከኦሬን ጋር እሱን ሲመቱት ሲገሉት ኦሬን እነሱን እየተታገለ ስለነበረ አንደኛው መኸብል ኒፍታ ተቆስሎ ነበር እጁ ጩቤ የያዘው። ያ ደሙ ተመልከት እንግዲህ ምክትል እንትን ሊሆን ነው ማለት ነው። ደሙ ይንጠበጠብ ነበር። ከዛ ከቤት ክኔሰቱ እስከ እንትኑ እስከሄደበት ድረስ እስከ ፓርኩ ደሄደበት ደሙ ይንጠበጠብ ነበር። እዛ ላይ እንደገና ቦዋዝ ጎል የሚባለውን ሰው ያገኛል። እሱንም እንደዚሁ አሰቃቂ በሆነ መንገድ ይገሉታል። ከዛ በኋላ ሶስተኛው ደግሞ ዮናታን ሀቫኩክ የሚባል ደግሞ ያገኛሉ፣ የላት ነዋሪ። እሱንም በጣም ለማዛሊል አለው በእውነት ነው የምልህ በጣም ርሾና
እነዚህ ሰዎች ይህንን ፎቶን ያዩ የሬሳዎቹን ፎቶን ያዩ በረሻቶት ከብራቸው አለማስተላለፋቸው በጣም የሚመሰገኑ ናቸው ማለት ይቻላል። ለመጀመሪያ ጊዜ እንደዚህ አይነት አርመናዊ ድርጊት ስታይ ጋቢ ጥያቄ ካለ ባጭሩ የጊዜ ሁኔታ ነው። እንግዲህ ብራኖ የኔ ጥያቄ ምንድን ነው? ሀደራ ተካሂዶ የነበረው የሽብር ፈጠራ ድርጊት እንደነበረ እና እዚያም ፖሊሶች ወዲያው እዚያ የነበሩት ወታደሮች ወዲያውኑ ያንን ድርጊት አስቁመውታል ወይም ሽብርተኞችን ገለው ማለት ነው። ወዲያው የሀገር ውስጥ ደህንነት ወይም ጥበቃ ሚኒስተር ማለት ነው ኦሜር ባርለብ ያለው ምንድን ነው? በዚህ አካባቢ የተደረገው ድርጊት በሀሪዲም ቦታ ሆኖ ቢሆን በጣም ከፍተኛ ጉዳት ይደርስ ነበር ብሏል። ከዚያ በኋላ ብኔ ባራክ ነበረ፣ አሁን ደግሞ ኤላድ። ይሄ እሱ መንገድ የከፈተላቸው መስሎ አይታይም? ጋቢ ዘሎ እዛም ላይ መልስለት። እኔ ፖለቲካው ጨዋታ ውስጥ መግባት አልፈልግም። እንትን ነው ይሄ ሰው ብዙ ሰው ሞቷል። ይሄ ጋል ቴሮር ከጀመረ ጊዜ አንስቶ ብዙ ሰው ሞቷል። በዚህ መምሸላ ብቻ አልነበረም እዚህ ጋል ቴሮር የነበረው ጋል ቴሮር ነበር። ለፍህ ነገሩ ማየት ያለብን ምንድን ነው? እርግጥ ነው እሱ ግን ይሄን ያለው ደግሞ አጋፍ ጋቢ ቼክ አድርግ ኦትፓም ቼክ አድርግ ሀረዲም አካባቢ ሆኖ ብዙ ይኖረ ያለው በዛን ሰዓት አልነበረም፣ ከደራ ላይ አልነበረም። እንዲሁም ከደራ ላይ የነበረው እሱና ኢተማር ቤንግቪር በጣም የተጣሉበት ቦታ ነው። ይሄ የሀገር ውስጡ ጉዳይ ሚኒስትሩ የደህንነት ጉዳይ ሚኒስትሩ ኦሜር ባርለብ ራሱ የቻለ ከፍተኛ ችግር ያለበት ነው። ምን ያህል አይገናኝም ፖለቲካ ነው የምትለው እዚህ ላይ ብራ መጨረሻ ያገናኘው የሚያገናኘው ምንድን ነው? ካን ግን የሚያገናኘው መካብሊም እነዚህ ቴረሪስቶች አሁን ያው ያጠኑት ነገር እንደሚያሳየው ከሆነ እነዚህ ሀረዲ የሚኖሩበት አካባቢ ላይ አብዛኛውን ጊዜ ቴሮር አታክ ለማድረግ ማታራ ወስደዋል። ለምን አብዛኛው እነዚህ ቦታዎች ላይ እንደ ኢየሩሳሌም ለምሳሌ ወይም እንደ ለምሳሌ አሁን እንትና ላይ ጥዋ ላይ በነበረበት ጊዜ እዛ ወዳውኑ ነው አንደኛው ነዋሪ በሽጉጥ ስለነበረው ወዳውኑ የገደለው። ቴላቪቭ ላይ ለምሳሌ አሁን አብዛኛው ቴላቪቭ ያለው ሰው ስታይ አብዛኛው ሽጉጥ ይዞ የሚዞር አይደለም እንደ ኢየሩሳሌም። የሀረዲምም እንደዚሁ። በዚህ ምክንያት እንደውም ማማፍካል ኮቢ ሻፍታ ምንድን ነው ያደረገው? አብዛኛው የሀሪም ሀረዲዎች ከሞ ብኔ ብራክ ኤልአድ ቤታር ኤሊ ቤትሸምሽ እንደዚህ አይነቶቹ ቦታ ላይ አብዛኛዎቹ ያሉበት ቦታ ላይ እንደገና ኢየሩሳሌም የተወሰኑ ሽኩናው ላይ አብዛኛው ሀረዲ የሚገኙበት ላይ ከፍተኛ ፖሊሶች ከፍተኛ ያሳም ከፍተኛ ማጋብ አድርጎ ደህንነታቸውን ለማስቆም ነው። ይሄ አንተ ለአጠቃላይ የመጨረሻ አጠር ያለ ጥያቄ ነው እንድትመልስል የሚፈልገው ብርሃኑ፣ አንተ በተያዙበት ጊዜ ነበርክ በአካባቢው? ሄዳል ተመልክተሃል? ከተመለከት አሁን ብዙ ወቀሳ የሰነዘረው እንክብካቤ ተደርጎላቸዋል? ለምን ሲጋራ አሰጣቸው? ለምን ውሃ አሰጣቸው? ብላለሁ። አንደኛ እኛን ከሌሎቹ ከጠላቶቻችን የሚለውጠን ነገር ቢኖር ለሰው ልጅ ህይወት ያለን ሀሳብ ለሰው ልጅ ማሽክዱሻ ተኸይም የሚለው ኤረክ ሊሆን ነው። ኦኬ እኛ እንደነሱ እንደ ጠላቶቻችን የምንሆን ከሆነ ይሄ ራሱን የቻለ ሌላ ዲዩን ነው። ኦኬ ነገር ግን ማወቅ ማንኛውም ሰው መታወቅ ያለበት ሸባክ ለመጀመሪያ ጊዜ ትልቁ ነገር አንድ ወንጀለኛ ሲያዝ በተለይ ቴሮሪስት ወንጀለኛ ሲያዝ መጀመሪያ የምትወስዳቸውን እዱት ዜማሽ መውቲ። ስለዚህ ይሄ ፕራክቲካ ነው አለ አለርለ እንደ ጓደኛ የምርመራ መንገድ ነው የምትለው? የምርመራ ዘዴ ነው። ሾቴር አንድ ምንለው አለ አለ ሲጋራ ሲሰጠው ወዲያውኑ እንትን ይላል። ምክንያቱም ትልቁ ነገር ምንድን ነው ሰው የማይገባው ለምን አልሞቱም ይላሉ። ትልቁ ነገር መረጃ እነሱ የሚሰጡት አሁን ብዙ መረጃ ነው የሚሰጡት። ከየት መጡ፣ የት ገቡ፣ ምን አይነት ክፉት ነበራቸው። አጋፍ በነገራችን ላይ ኦሬን ቤኒፍታህ ያደረገው ነገር ከፍተኛ ነገር ነበር። ከሱ ጋር እነሱን ወንበዴዎቹ ጋር ሲታገል ቴሌፎን ወድቋል ብዬ ነበር። እነዚህ ሁለት ወንበዴዎች ምንም አይነት አቫር የላቸውም። የወንጀልም አቫር የለውም፣ የቴሮሪስትም አቫር አልነበራቸውም። እንደ ማንኛውም ግለሰብ ስለነበሩ ግን ቴሌፎናቸው ወድቆ ስለነበረ ሻባክ ቴሌፎናቸው ውስጥ በገባ ሰዓት ስለ ማንነታቸው ወዲያውኑ አወቀ። ከየት እንደመጡ በየት በኩል እንደሄዱ ማን እንደሆነ ፎቶግራፉን ትዚህ እንደሆነ ማታውኑ ነው ሻባክ የላከልን። እነዚህ ናቸው ሁለት ወንበዴዎች ብለው። ስለዚህ እኔ ይገባኛል ከሬጌሽ አንጻር ስታይ የሚፈልገው አንድ ሌላው እንደገና ደግሞ ለመጨረስ ትልቁ ትእዛዝ የሰጣቸው ለሙሉ ለማትካል ለማግላን ባይ ዘ ዌይ ደስ የሚለኝ ነገር ትልቅ ነገር ያየሁት አልቫይ የእኛን ህብረተሰብ ልጆች የነበሩትን
የማም ላይ ያሉትን ማግላ ላይ ያሉትን አሳየው ኖሮ መታየት ማንችላቸው ስለሆነ ከተሙ ቢቆም አንጻር ትልቅ ኩራት ነው። ትልቅ ኩራት ነው። በጣም ትልቅ ኩራት። ይሄንን አሰሳ አያዙ የመሩት የመሩት በሙሉ የኛ ረሰብ ልጅ በጣም ደስ እኔ ምን በጣም ደረጃ ተፍንት እንግዲህ ያው በሳንዙር አው በሳንዙር ዘኛ ልጆች ወናውኖቹ ክቲኒ ሎካሚ በጣም ደስ የሚል ናቸው። ሳንዙር ስለሆነ ሳንዙር ስለሆነ ማሳየት ስለማችል ነው እንጂ ይሄ መናገር አው መናገር በጣም ጥሩ ነገር ነው። ለረሰባችን ኩራት ኩራት ሊሰማው ይገባል። በጣም በጣም ረሰቡ ሊኮራበት የሚገባቸው ብዙ ልጆች ነው ያሉት እና ለመጨረሻ ያህል ግን ትዛዝ የተሰጣቸው ከማፍካሉም ሆነ ከራማት ካሉ ትዛዝ የተሰጣቸው ለወታደሮቹ እነዚህ ሁለት ቴሮሪስቶች ምሱካኒም ናቸው። ሽጉጥ ይኖራቸው አይኖራቸው አናቅ፣ ጩቤና መጥረቢያ እንዲያዙ እናቃለን፣ አንድ ነገር እናደርጋለን ካሉ ምቷቸው፣ ተኩሱባቸው ነው የተባሉት። እነዚህ ሁለት መካብሊም ግን ወዲያውን ወታደሮች ያዩ ጊዜ እጃቸውን አነሱ። በእኛ ህግ እኛ የህግ ሀገር ነን እንጂ የፈላንጎች ሀገር አይደለን። በህግ አንጻር እጁን ካነሳ ኖ የህግ ሀገር ነው። ግን ምን ይባላል እንደ አይጥ ጥሻ ውስጥ ተገኙ ነው የሚባለው። ኦኬ ሰላም ነው ሰላም ነው። አጋም ሐማስ በጣም የሚወደው ቢሞቱ ነበር። አዎ ቢሞቱ ነበር። ሻሂድ ይላቸዋል። እኔ ጀግኖች እኔ እንትናቸው ይላቸዋል። እነዚህ እንደ አይጥ መገኘታቸው ለሱ ትልቅ የሞራል ውድቀት ነው። ብራቡ በጣም አመሰግናለሁ። በጣም በጣም አመሰግናለሁ። እንቀጥላለን እንግዲህ ወደ ጋቢ ልመለስ ነው። ከዛ በፊት ለመግቢያ ያህል በሰሞኑ የሽብር ፈጠራ ድርጊት ምክንያት ስለሚወሰደው እርምጃ በጠቅላይ ሚኒስትሩና በጸጥታ ጥበቃ ኃይሎች መካከል አለመግባባት አለ ይባላል። ጋቢ ወደ አንተ ተመልሻለሁ። እንደገና ያው ከዚህ ጋርም የተያያዘ ነው። የተወሰኑ አጭር ጊዜ ስላለን በአጠር ባለ ሁኔታ ለመነጋገር ሞክራለን። ከዛ በፊት ማስታወቅ ፈልገው ለተመልካቾቻችን፣ በተለይ ውጭ ሀገር ለምትገኙና ለምትከታተሉ ተመልካቾቻችን ብርሃኑ ተገኘ በቻናል 12 በተሰኘው ከእስራኤል አንደኛ በተባለው የዜና የቴሌቪዥን ጣቢያ በዕብራይስጥ አስተላላፊ የወንጀል ጉዳይ ቃል አቀባይ ነው። ያየውን የሰማውን ነው፣ ከቦታው በአይኑ ያየውን ነው ያስረዳን። በተለይም ስለ ከህብረተሰባችን አብራክ ለወጡ ወጣቶች በኮማንዶ ጦር በተለያዩ ኮማንዶ ጦሮች ውስጥ የሚያደርጉት ተሳትፎ ክብር ነው እንላለን። እሺ ጋቢ ወደ አንተ ልመለስና ይሄ ሁኔታ እንዴት ነው? አዎ በመጀመሪያ ያው የነበረው ሁኔታ በጣም በተለይ ይህን የሽብር ፈጠራ ድርጅቱን በተመለከተ ብርሃኑ ተገኘም እዚያ ከቦታው ተገኝቶ እኔም አይቼው አለሁኝ። በእውነት በጣም የሚደነቅ ነው እሱ የሚያደርገው ስራ ማለት ነው። ወዲያውኑ አሁን አለመግባባቱን እንመልከት። አለመግባባቱ ደግሞ አሁን እንደሚታየው ከሆነ አለመግባባቱ ብዙም የሚያስጨንቅ ነገር አይደለም። የሚያስጨንቅ አይደለም። አዎ እስካሁን ድረስ ምንም የሚያስጨንቅ ጉዳይ ወይም ደግሞ ወደ ሌላ የሚያወዛግብ አይደለም። ይሄ ቅድም ምናልባት ፋሲን ማወቅ ያለብን ምንድን ነው ፖለቲከኞች አንዳንድን ነገር አጋነው አውጥተው ልክ ራሳቸውን በዚህ አቋም እንዳሉ አድርጎ የሚያሳይ ነው እንጂ ከፈለጉ ወይም ደግሞ የሚፈልጉትን ነገር ጠቅላይ ሚኒስተሩ ማለት ነው የሚፈልገውን ነገር ለማሳካት ከፈለገ ወይም ደግሞ እንደሚፈልገው እንዲሄድ ከፈለገ ያው ወደ ካቢኔው ማቅረብና ያም ደግሞ ሚኒስተሮች የካቢኔ ሚኒስተሮች እዚያው የሚሰበሰቡት እነሱ በጉዳዩ ላይ አጢነውበት ወጭና ጠቃሚነቱን አይተው ከዚያ በኋላ የሚወስኑት ውሳኔ ነው። ኦኬ እዚህ ላይ አንዴ ቃ አለኝ ጋቢ እንድሰጥና እንደው አጠር አድርገን እንድታጠቃል የምፈልገው መረጃ ካለን የጥምሩ መንግስት ተጨባጭ ሁኔታ በአሁኑ ወቅት ትላንትና ፌሽታ ነበር፣ ደስታ ነበር። ዛሬ ግን እንደምንሰማው ከሆነ ፌሽታው የአጭር ጊዜ ነው ተብሏል። እንግዲህ የጥምር መንግስቱ ችግር አለበት፣ መሰረታዊ የሆነ ችግር ነው ያለበት። ስለዚህ አሁን በዚህ ሁኔታ ይቀጥላል ማለት በጣም ከባድ ነው። ምክንያቱም በትላንትናው ዕለት በርካታ ረቂቅ ህጎችን ማቅረብ ነበረባቸው። እነሱን መጨረሻ ላይ ግን ስበዋቸዋል ወይም ደግሞ መለሰዋቸው፣ አልወሰዷቸውም፣ አላቀረቧቸው። ምክንያቱም አብላጫ ድምፅ ስላልነበረ ማለት ነው። ግን በተቀናቃኝ ፓርቲዎችም የሚደግፏቸውን ረቂቅ ህጎች እነሱን አቅርበዋል። ሌላ ግን እነሱ የሚፈልጉትና በመንግስት ደረጃ አቅርበው በክኔሴት ድምፅ አብላጫ ድምፅ አለን ብለው የሚያቀርቡት ግን ስለሌለ ይህ በጣም ከባድ ነው። ጋቢ ተመልሰን እንገናኛለን። በጣም አመሰግናለሁ። አበይት ዜናዎችን አጠቃላይ ማስታወቂያ ከወጣ በኋላ እንደገና ከጋቢ ጋር እንገናኛለን። ለማንኛውም ወደ ሌሎች ዜናዎች ስናልፍ የጠቅላይ ሚኒስትሩን ቤተሰብ በማስፈራራት የተወነጀለችው የአሽቅሎን ከተማ ነዋሪ ትላንትና አስታውቀናል። 65 ዓመት ግለሰብ ነች። በቁጥጥር ስር ውላ እየተመረመረች ነው።
ይህን የማስፈራሪያ እና የዛቻ ደብዳቤ ላከችው ለጠቅላይ ሚኒስትሩ ባለቤት እና ለጠቅላይ ሚኒስትሩ የመጀመሪያ ልጅ ነው። ከደብዳቤውም በተጨማሪ ቀለሃ፣ የጥይት ቀለሃ አለ አብሮ። ሽብር ፈጣሪዎች በሚገኙበት እስር ቤት በጠባቂ ሴቶች ላይ ጸጥታ ትንኮሳ ተደርጓል በመባል ምርመራ እየተደረገ ነው። ይህንንም ውንጀላ የተደረገው በወቅቱ ቆይቷል ጊዜው የእስር ቤቶች የመረጃ መኮንን የነበረውን እጅ ሰጥቷል እንደማለት ነው። እሱ ነው እነዛን ጠባቂ ሴቶች ለሽብር ፈጣሪዎች መሪዎች በስር ላይ ለሚገኙት የላከው የሚባለው። በቴል አቪቭ እና በአካባቢዋ በተለያዩ የምሽት ዝግጅቶች በማቀነባበር የታወቀው ወጣት የማታ ዝግጅቶችን በተለይ በወጣቶች ዘንድ እስራኤል ደሴ ከዚህ ዓለም ሞት ተለይተዋል። ነፍስ ይማር፣ ቤተሰቦቹንም እግዚአብሔር ያጽና። የቀብሩ ስነስርዓት በዛሬው ዕለት ተፈጽሟል። በሉድ ከተማ ተመልካቾቻችን፣ የሶስት ዓመት ህፃን ልጅን በመኪና ተገጭቶ ተገሏል። ገዳዩም ነፍሰ ገዳይ ማለት ይቻላል። በመኪና የገጨውም እንዳያዝ ወዲያውኑ ለማምለጥ ችሏል። ከገደለ በኋላ መኪና ገጭቶ ከገደለ በኋላ በተለይ የሶስት ዓመት ልጅ። በሆሎን ከተማ ብድር ከሚሰጥ የታወቀ ድርጅት የዎልት የተሰኘው ይሄ ምግብ የሚላላክ ድርጅት ተላላኪ በመምሰል ሌቦች በመግባት 3,500,000 ሼቄል መስረቃቸው ታውቋል። ሆሎን ቴል አቪቭ አካባቢ የሚገኝ ከተማ ነው። 3,500,000 ሼቄል ሰርቀዋል። እነዚህ ናቸው እንግዲህ ለአበይትና ዋና ዋና ዜናዎች። አንድ የኢኮኖሚ ዜና አለን። የዶላር ዋጋ አሁንም መጠናከሩ እንደቀጠለ ነው። ከሼቅል ጋር ሲመዛዘን የሀገር ውስጥ ገቢ ብዛት ያለው ሚሊያርድ ሼቅል ገቢ ማስገባቱን ይፋ አድርጓል። እንግዲህ አበይትና ዋና ዋና ዜናዎቻችን ይመስላሉ። ተመልካቾቻችን ማስታወቂያ እንመለሳለን። ከማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾቻችን ጤና ስጥልኝ ይላለሁ ዶክተር መልካሙ ያዕቆብ። ጤና ስጥልኝ። ጤና ይስጥልኝ አቶ ፋሲል። ጤና ይስጥልኝ አቶ ጋቢ። ጋቢም ጤና ይስጥልኝ። እንደገና ተመልሰናል ከጋቢም ጋር። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ዶክተር መልካሙ። ተመልካቾቻችን ትኩረት የምናደርገው ዛሬ የያዝነው ወር መጨረሻ ላይ እንደሚመስለኝ ከሆነ ግንቦት 29 ቀን የኢየሩሳሌም የተዋሃደችበት ቀን ነው። በዛ ቀን ደግሞ እኛ ደግሞ ቤተ እስራኤላውያን ለየት ባለ ሁኔታ በሱዳን መንገድ ሲመጡ ህይወታቸው የሰዋውን የምናስብበት ቀን ነው። ይህ ማስመልከትም አንዳርታ አለ ኢየሩሳሌም ውስጥ። ከአሁኑ ጀምረን ተመልካቾቻችን አንዳንድ ነገሮችን ለመጠቆም እንፈልጋለን። በስነ ስርዓቱ ወቅትም ልዩ ዝግጅት ይኖረናል በወቅቱም ሲደርስም። ያም ሆነ ትልቁና ዋናው ጥያቄ ቤተሰቦቻቸው የተሰዉት ቤተሰቦች አሉ፣ በህይወት ይኖራሉ። ይህን ያህል ዓመትም ቢያልፍም በአእምሮ ዘንድ በሌላውም ነገር በምን ተጨባጭ ሁኔታ ላይ ይገኛሉ? ዶክተር መልካሙ በትምህርት በኩል ብቻ ሳይሆን ዜና ትንታኝነቱ ሶሲዮሎጂም ነው። ከዚህ በተጨማሪም የሳይኮሎጂና የማህበራዊ ጉዳይ ብዙ ያውቃል። ስለዚህ ከመጀመሪያ እስኪ አስተያየቱን እንዲሰጠን ጋብዛለሁ ዶክተር መልካሙ። እንግዲህ ፋሲል በጣም በዚህ በይሁዲ ማህበረሰብ ውስጥ ባሳለፍነው ሳምንት ብዙ የተለያዩ አሰቃቂ ከጀርመን እልቂት ጀምሮ እስከ 24,068 ወታደሮቻችን ከዛ በአጥፍቶ ጠፊዎች እንኳን ለአንድ ጊዜ እንኳን አልቆመም። የነፃነት በዓላችንን በአከበርንበት የመጨረሻ ምሽት ላይም በጣም አሰቃቂ የሚዘገንን ድርጊት ነው የተፈጸመው እና የእኛ የኢትዮጵያ ይሁዲዎች ወደዚህ ሀገር ለመምጣት ሰፋ ያለ ህልም ነበረን። አባቶቻችን፣ አያቶች፣ ቅድመ አያቶቻችን አስበዋት፣ ነገር ግን ጊዜው ለጊዜው ባለመድረሳቸው የእኛ ትውልድ የእኛ አባቶች ደርሰዋል። ግን አመጣጣችን በጣም በሚያሰቅቅ ሁኔታ የበረሃውን የሱዳን በረሃ በማቋረጥ በቂ ምግብ እና ስንቅ እንኳን ሳይይዙ ወደዚህ ለመግባት ህልማቸውን በአእምሯቸው ላይ የኢየሩሳሌምን ስዕል ማር ወተት ይፈስባታል የምትባለውን ኢየሩሳሌም በህሊናቸው እያዩ ወገን፣ እህት፣ እርጉስ ህፃናት፣ አሮግ፣ ሽማግሌ እንደ ቅጠል እየረገፉ
በቀን 20-30 እየተቀበረ ያው እየተረፉት ወደዚህ ሀገር በመግባት ዛሬ በከፍተኛ ደረጃ ቀደም በዜና ከብርሃኑ ጋር የነበረው ሰምተዋል አርለ ብርሃኑ ጋር በእውነት የሚያኮሩ ወጣቶችን ለሀገር መከታ የሚሆኑ ጀግኖችን ወጣቶች ይህንን ትውልድ እኛ የደረስንበትን ትውልድ ከማህበረሰቡ ጋር ለማስቀደም ከፍተኛ ጥረት ይደረጋል። አሁን ቆቆ ይኸውልህ እዚህ ላይ ዶክተር መልካሙ በዛ እኳ ያምልህ አሁን ብዙዎቹን አንተ ምርመራም አድርጋል ጥናትም አድርጋል በየአመቱ በሚካሄደውም ስነስርዓት በተለያዩ ቦታዎች በምታስተምርባቸውም በምትቆጣጠርባቸውም ትምህርት ቤቶችም ትገኛለህ። የወላጆች የቤተሰቦች ሁኔታ መስዋዕት ከፍሎ የመጡት ሁኔታ እንዴት ነው? በመንፈስ ሁኔታ በሌላውም ሁኔታ እንዴት ነው የምታየው? አንደኛ በጣም በአዲስ መጪነታቸውም ቢሆን ከአዲስ ባህል ከአዲስ ቋንቋ ጋር መታገል ነው እንጂ ወደኋላ ተመልሰው ያሳለፉትን ሰቆቃና ቤተሰብ መቀበር ከማይቀበርበት ቦታ ላይ በምድረ በዳ አሟሟታቸውን ጡት የእናቱን ጡት እየጠባ በህይወት የሌለውን በሙሉ ያሳለፉ የተሸከሙ ብዙ ሰዎች አሉ። አሁን ያንን ለመክፈት ለልጆቻቸው ለማውራት በጣም በጣም አነስተኞች ናቸው። ይሄን የሚያደሩ ቁስሉን ለመፍታት ከምን እንደሚጀምሩ ስለሚዘገን ናቸው። ብዙዎቹ በጣም በከፍተኛ ደረጃ በደንብ ያልተነገረ በደንብ በእናንተ በዚህ በአሩትሜ አርባይን ይሄንን በየአመቱ ያለውን ለማስታወስ ለህዝቡ ለማዘከር የምትጥሩት በጣም ጥሩ አስተዋጽኦ ነው። ነገር ግን የስነ ልቦና ሙያ አጠገባቸው ሳይሆን እንዴት አድርጎ ነገሮችን ከምን ጀምሮ ማብራራት ምት ማስተላለፍ የሚለውን በስርዓት ሲያደርጉ መጨረሻ ላይ ወደዛ ውስጥ ነው እና ብዙዎቹ ስታያቸው ዛሬ በህመም በተለያየ ስነ ልቦና መታወክ እና ትክክለኛው ጠለቅ ብለው ሲመለከቱ ግን እያሳለፉት ነው። ፋሲል፣ አንድ ምሳሌ ብሰጥ የኔ ታላቅ ወንድም ሁለተኛ አመቱ ነው ከሞተ። መጀመሪያ ነፍስ ይማር እና አራት ልጆች ሙተውበታል። እዛ ሱዳን አራት ልጆች ሱዳን ላይ በተከታታይ እኔ አሁን ከሞተ በኋላ ነው የሚጸጽተኝ። ሲያገኘን የልጆችን ስም ይጠራል። የልጆችን ስም ሁልጊዜ ሲጠራ እኛ ደግሞ ምንድነው የፈለግነው? ይሄንን እንዲረሳና አሁን ያሉትን አዲስ ህይወቱን እንዲቀጥል ነው። ያን እንግዲህ ያልደረሰበት ምንድነው በሰው ቁስል እንጨት ይሰዱበት እኛም አይመስልም እንደሚባለው ካለፈ በኋላ ነው በቀን ባገኘን ቁጥር የት እድሜያቸው የት ሊደርስ እንደሚችል ስማቸውን ሴቶችና ወንዶች ነው የሞቱበት። አራት ልጆች በአንድ ወር ውስጥ ቀብረው ነው የመጡ እና እዚህ ሀገር ሲሄድ አታውቀውም ሲሰራ ምን ችግር እንዳለ። የዛ አይነት ትልቁ የባህላችን ችግር አሁን ለጋቢ ደግሞ ጥያቄ እንዲጠይቅ ጊዜ ሊሰጠው ነው። ትልቁ ችግራችን በባህላችን ያለፈውን ትተን ወደፊት እናስብ የሚባል ነገር አለ። ይሄ ሊሆን አይችልም። ያንን ነገር ካላከም ነው ያን ነገር ተመራምረን ካላከም ነው እንደገና ችግር ውስጥ ነው እንወርገው። ጋቢ ለዶክተር መልካሙ ጥያቄ ካለ በእውነት እዚህ መጨረሻው ፋሲል አንተም ካልከው ላይ እና ዶክተር መልካሙም በመጀመሪያ ደረጃ በቤተሰብ የነበረውንም ስላሳተፈን በእውነት እኔ በግሌ አመሰግናለሁ። እዚያም ነፍስ ይማር እላለሁ እዚያ ለቀሩትኝ፣ እዚህም ደግሞ እዚህ ዓለም ላለፈው ወንድም ማለት ነው። በእውነት እኛ አሁን እግራችን ላይ ቁስል ወይም ደግሞ ስብራት በሚሆንበት ጊዜ ቀጥታ ሰው ሄዶ ወደ ሕክምና ይታከማል። ችግሩ ምንድን ነው? ውስጥ የተጎዳውን ጉዳት ወይም ደግሞ ውስጥ ያለውን ህመም ግን ያን ካልተናገሩት የማይወጣ ጉዳይና ወይም ደግሞ የማይታከምበት ሁኔታ ነው። በዚህ ላይ እንዴት ነው የኛ ህብረተሰብ አንደኛ ሰዎችነን በዚያ በሱዳን ምድረ በዳ እንዲሁ ባሸዋው ቀብሮ ወደዚህ መምጣት ብቻ ሳይሆን ሌሎችም ችግሮች የጾታ ትንኮሳም ሌሎችም ደርሰው ነበረ። ይህ የማይነገርበትና ምናልባት ያለውን ውስጡን አውጥቶ ወደ ጸዳ አይምሮ ለመመለስ ለምንድን ነው ትግል ማይደረግበት? ዶክተር፣ አንደኛ ጥሩ ጥያቄ ነው። ይህንን በተመለከተ አሁን በተለየ በመንግስት ደረጃ የሙታን መታሰቢያ ከተቋቋመ ጀምሮ በየከተማዎቹ ይህንን ማስታወሻ ያደርጋሉ። በዛ ላይ እርግጠኛ ነኝ በዚህ ችግር ያሳለፉትን ጠርተው የማስታወሻ ሻማም እንዲያበሩ
ንግግርም እንዲያደርጉ ያደርጋሉ። እኔ አሁን ምንድነው ዋናው ግን መልካሙ ስታይ ይሄ በቂ አይደለም ይሄ በቂ አይደለም፣ በፍጹም በቂ አይደለም። ማከለም አለ በቂ አይደለም። የሚሰሩ ተሳሳውን በቂ አይደለም። እሱን ልገልጸው የፈለኩት ምንድነው በትምህርትም ሆነ በአዲስ መች በቢሷዳ ክሪታም ቢሆን እንዲህ አይነት ለምሳሌ በቴሌቪዥን በኩል በማቅረብ ሰፋ ያለ ውይይት መደረግ አለበት። ለምሳሌ በዚህ ጉዳይ ያሳለፉትን ሰዎች የስነ ልቦና ባለሙያዎች በማቅረብ ያንን የተነገረው ነገር ለምሳሌ የጀርመንን እልቂት ዮማሽዋን ስናይ ድሮ ይሄንን በሙዚዮን በተለያየ መንገድ ቀርጸው ያስቀመጡት ነው። ሰዎቹ እየሄዱ ነው እያለፉ ነው። እና ይሄ ደግሞ በእኛ በደንብ አልተለመደም። ያው ቴኬሱ ወይም ስነስርዓቱ በሚካሄድበት ጊዜ ይመጣሉ። ለምሳሌ እኛ ባዳሪ ትምህርት ቤት በቅርቡ የሚመጡትን ወንድሞቻችን ተማሪዎች ከኢትዮጵያ ይሁዲዎች ታሪክና ባህል ጋር ለማዋሃድ አንዱ በኢየሩሳሌም ከመንግስቱ ስርዓት በኋላ ባይት በጋን የሚባለው አዳራሽ ከ300 የሚሆኑ ተማሪዎችን ኢዱት ኢሽት ወይም ደግሞ የምስክር ቃላቸውን በዛ ኑረው ቤተሰቦቻቸውን ወንድሞቻቸውን እናት አባት ያጡትን እንጋብዛቸዋለን እና ከዛ በኋላ ውይይት ይደረጋል። ምንድነው ያሉኝ እንደዛ መጥተው ገለጻ ያደረጉት የ10 የ20 ዓመት በሽታ ለቀቀኝ፣ የሞቱት አይረሳም፣ ነገር ግን ይሄ ትልቅ እንደ ድንጋይ ከብዶኝ የሚኖረው ነገር ለቀቀኝ፣ አሁን ማሰብ እችላለሁ እንደ ሰው አሁን ማሰብ ለልጆች እችላለሁ የሚል ነው። እና በእኛ ላይ ደግሞ ትልቅ በደንብ ትኩረት ያልተሰጠበት ብዙ ባጀት ይወጣል። እነዚህ ሰዎች ይሄንን በሽታ ይሄንን አምቀው እንደያዙ የህይወታቸውን የቀን ተቀን ህይወታቸውን እንኳን ማካሄድ በጣም ይከብዳቸዋል። እና በየትኛው በአንድ ጊዜ ቁመው ይሄን ንገረኝ የሚባልበት ሳይሆን 3፣4፣5፣6-10 ግንኙነት በማድረግ የነበረውን ያሳለፉትን በመቅረጽ በተለይ አሁን ይሄ የቴሌቪዥኑ ፕሮግራም ባይኖር ምንም ነገር የለንም። እነዚህ ሰዎች ይኸውማረው እያለፉ ነው ከዚህ ዓለም። ስለዚህ የሁላችንም ጥረት መሆን አለበት ነው ብለውኝ ያው ለማጠቃለያ ማለት የሚፈልገው እያጠቃለልን ነው። ፈረሱም ይኸው ሜዳውም ይኸው ብሎ መንግስት በዚህ ላይ መንግስት መውቀስ የሚቻልበት ሁኔታ የለም። አንዳርታ መንግስት አሰርቷል፣ ማዕከል አቋቁመዋል፣ ብሔራዊ ማዕከል፣ ሀገር አቀፍ ማዕከል። በተለያየ መንገድም አብረንም ለመስራት ሞክራል፣ ግን እንደተጠበቀው አይደለም። ምንም የሚሰራ ስራ የለም። ያው ሶስት ሳምንት እየቀረው ነው። እንዳውም ከዛ በታች ምንም ነገር እኛ ባንጀምረው ይህን ጉዳኛ ለውይይት ለህብረተሰቡ ባናቀርብ ማንም ትዝ ብሎት እስካሁን ድረስ የተናገረ ነገር የለም። ማዕከሉ አደለም ፋሽን ትክክል ነህ። አንዳርታው ምልክት ነው እንጂ ላሳለፉት መድኃኒት አይሆንም። አይደለም እኮ ትክክል ነው እኮ ሰቆቃ ትክክል ነህ። ለትውልድ የሚያልፈውና ትልቁ ነገር ይሄን ነገር በውይይት መፍታት፣ በውይይት ተቀምጦ ባለሙያዎች ጋር በመሆን ለምሳሌ በዚህ በቴሌቪዥን በየከተማዎቹ ሰፋ ያለ ውይይት እንዲያውም ተቀርጾ ሊቀመጥ ለትውልድ ይሄንን እኮ ነው የምልህ። ለዚህ ተብሎ ነው ማዕከል የተቋቋመ። ቆይ ደግሜ ደጋግሜ የምለው ጊዜ ስለሌለ ነው ሰሞኑን እንነጋገርበታለን። ለዚህ ተብሎ እኮ ነው መንግስት በየአመቱ ቁጥሩ አነስተኛ ያልሆነ በጀት የመደበው እነዚህን የመሳሰሉትን ነገሮች እንዲከባከብ ነው። ማዕከሉ ግን ውስጥ ለውስጥ ቢሮ ውስጥ ቁጭ ብሎ በዙም የመነጋገርና ለህብረተሰብ አስባለሁ ማለት ትክክል አይደለም። ታሪክ ተወቃሽ የሚሆኑ ናቸው በዚህ ቦታ ላይ የተቀመጡት። እና ይሄ ነገር በየአመቱ እዛው እንዳለ ነው የተቀመጥ ነው። በየአመቱ ምንም ለውጥ አናይበትም በዚህ ሁኔታ። አመሰግናለሁ ዶክተር መልካሙ ጋቢ። አመሰግናለሁ። ማስታወቂያ ከማስታወቂያ ተመልሰናል። አቶ ሽሎሞ ሞላ የቀድሞ ክነስት አባል እና የዜና ትንታኛችን መስመር ላይ ይገኛል። ጤና ይስጥልኝ አቶ ሽሎሞ። ጤና ይስጥልን ፋሲል። ጤና ይስጥልን አቶ ጋቢ። አስቀድመ ጋቢ በድጋሚ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ አቶ ሽሎሞ። ይኸውልህ አቶ ሽሎሞ እዚህ ላይ አሁን የጥምሩ መንግስት ተጨባጭ ሁኔታ ነው። አንተ በእውነት ያልከውን ነገር እየጠበክ ነው የምትሄደው። አህመድ ቲቢ እንዳውም ጭራሽ የጥምሩ መንግስት ኃላፊ ሆኗል እየተባለ ነው።
በሱ ምክንያት ሁሉ ዛሬ ዜና ስከታተል ሁሉን ነገር እሱ ነው አሉ የሚቆጣጠረው፣ ሁሉን ነገር እሱ ነው አሉ የሚዘጋው። እንዴት ነው? በመጀመሪያ ደረጃ የፖለቲካ ተጫዋቾች ከሆኑ ድረስና በህገ መንግስቱ ፈቅዶላቸው ተሰርቀው እስካገቡ ድረስ አህመድ ቲቢና ቢንያሚን ነታንያሁ ወይም ደግሞ አይማን ኡዳ ወይም ቤኒ ጋንስ እኩል ናቸው። ሁሉም አቪግዶር ሊበርማን፣ ሁሉም ድምፁ እኩል ነው። አሁን ያለው ሁኔታ እንዴት ነው? የቀይ ክንፍ እነ ኢዲት ትልማን እነ ሺክሊ መንግስቱን እዛው ሆነው መደረግ ያለባቸውን መነጋገር እያሉ ለመቶ ለላካቸው ሰዎች የበለጠ ውጤት ማግኘት ሲገባቸው አሁን ምንድን ነው ያለው? አላስታውስህ ኢዲት ትልማን እዛ ስትወጣ ከፍተኛ ምስጋና አህመድ ተናግራል ብለሃል አንተ። ምክንያቱም እንዲያውም ኤስኤምኤስ ተላልኬው እንደዚህ ብሎኛል ብለሃል አንተ ተናግራል። እስካሁን ድረስ መንግስት ማያስበንን አይቆጥሩንም ነበር መኖራችንን እንኳ። አሁን ግን እግዚአብሔር ይስጥሽ ሁሉ አሁን እግራችን መጥቶ ይወድቃን ብሏል። በፖለቲካ አባባል ምን ማለት መሰለህ? ኢዲት ትልማን የቀይ ክንፍ ርዕዮተ ዓለሞችን አሳልፋል እና አህመድ ቲቢ ሰጣለች ማለት ነው። ይሄ በፖለቲካ ፕራክቲካሊ በተግባር የምታየው ነገር ነው። ያ ማለት መንግስቱ አሁን ባለንበት ሁኔታ አለመውደድ ከፈለገ ከማንሱር አባስ ጋር የሆነ ስምምነት ላይ መድረስ አለባቸው። ከምሽት ተፌት ጋር ስምምነት መድረስ አለባቸው። ልንገር፣ ያ ብቻ ሳይሆን አሁን በዚህ ሁለት ሰዓት ውስጥ እና አንድ ሰዓት ተኩል ውስጥ እየወጣ ያለው ዜና እኔ በሌላ ሰው ነው የሰማሁት፣ ማንሱር አባስና እነ አህመድ ቲቢ እየተነጋገሩ ነው ከአንድ ላይ ለመሆን ጉልበታቸውን ለማጠናከር። ይህንን ዜና በነገራችን ላይ አንተ ስላልሰማ ይሆናል እንጂ የኛው የራስህ ባልደረባ ጋቢ ወርቁ በቀትር በኋላ ዜናችን ላይ ይሄንን አውጥቶታል። አልሰማሁም። በቀትር በኋላ አልሰማሁም። በቀትር እኔ ግን በጋዜጠኛ ከሌላ በተረጋገጠ ነው አንተ የሰማኸው። በተረጋገጠ ሁኔታ ያ ማለት ምን ማለት? እነዚህ የፓርቲ አባላቶች ማንሱር አባስ መንግስቱን ጣለ እንዲወድቅ አይፈልግም። በአንድ በኩል ደግሞ ለማህበረሰባቸው ውጤት ማሳየት ይፈልጋሉ። ስለዚህ የሚና እና የለቸከት ዜሎች አሁንም ቢሆን ለማንሱር አባስና ለአረቦች 83 ሚሊያርድ ሸቀል ጋቶ ጋቢ ተሰጣቸው እያለ ይናገራል እንጂ እስካሁን ያዩት ነገር የላቸው። በቃል የገቡላቸውን ነገር በተግባር እንዲሆን የሀመሹተፌት የሚባሉትን የእሱ ሀይል ያስፈልጋል። ይሄ አንዱ ሁለት ሶስተኛው በዛ ለጋቢ ሰጠዋለሁ ደግሞ ሶስተኛው ከአንድ አመት ሳን በማይበላ ውስጥ ናፍታሊ ቤኔት ጠቅላይ ሚኒስተሩነቱን ይጨርስና ለአይር ላፒድ ይሆናል። ስለዚህ የአይር ላፒድ ጠቅላይ ሚኒስተርነት ለምሽት ተፌትና ለናአባስ የተሻለ ነው። ስለዚህ የሚና ማለት ነው እነሱ እስካሉ ድረስ ከውስጥ ሆነው ራሳቸውን እያጠናከሩ የቀኝ ክንፍ ርዕዮተ ዓለማቸው ማጠናከር ሲገባቸው አሁን ግን ሜዳውን የኳሱን መጫወቻ አሳልፈው ለእነ አህመድ ቲቢ ሰጥተዋል። የፖለቲካ ጨዋታ ስለሆነ እኔ ደስተኛ ነኝ በነገራችን ላይ ምክንያቱም አረቦች የክነሰት አባላት ዜጎቻቸውን እስከወከሉ ድረስ፣ ሽብርተኞችን እስካልተወከሉ ድረስ ለማህበረሰባቸው ብዙ መድሎ የኖረበትን ማህበረሰብ አገልግሎት የሚያገኙ ከሆነ የፖለቲካቸውን ተጠቅመው የዴሞክራሲ ሂደት ማለት ይህ ነውና ብራቮ ነው ምላቸው። ይኸውልህ ኳሱ ጋቢ ኳሱን ወደ አንተ ግብ ወይም ወደ አንተ መረብ መጥቶታል። የቀድሞ ፕሬዚዳንት አባል ሽሎሞ ሞላ አሁ እንግዲህ በመጀመሪያ እኔም ተቀብዬዋለሁ ኳሱን ተቀብዬ ልታጠቃ ነው ወይስ ልትከላከል ነው? ኳሱን ተቀብለ ኳሱን ከተቀበልኩትና ከኔ ከእግሬ ከደረሰ ያው ወደ እሱ ነው እንግዲህ ጥቃቱ የሚመጣው። አሁን ከዚህ ላይ ማለት የምፈልገው ምንድን ነው፣ አሁን የተቋቋመው ይህ መንግስት ማለት ነው 11 ወር አስቆጥሯል። ይህ መንግስት አንደኛ ቀይ መስመር ነው ብሎ የሚያሰምረው ነገር የለውም። በጠቅላይ ሚኒስትር ናፍታሊ ቤኔትን በኩል እንዲሁም ደግሞ ተለዋጭ ጠቅላይ ሚኒስትር ያይር ላፒድን በኩል ምንም ቀይ መስመር የሚባል ነገር የላቸውም። እነሱ ይህን መንግስት ለማቆየት ይህን መንግስት
ትንሽ ጊዜ እንዲወስድ ለማድረግ የማይከፍሉት ዋጋ የለም። አሁን የራም ፓርቲ የጠየቁትን አሁንም ያገኛሉ። እኔ እኮ ትልቁ ችግር ምንድን ነው መሰለህ ፋሲል፣ እንዲሁም አቶ ሽሎሞ፣ የራም ፓርቲና የተባበሩት አረብ ፓርቲዎች በአንድ ላይ ሆነው እንዲሁም ተለዋጭ ጠቅላይ ሚኒስትር መጠየቅና መቀበል ይችሉም ነበረ። ግን እነሱ እስካሁን ድረስ አላደረጉትም። ምናልባት እኛ ጠቅላይ ሚኒስትር ብንሆን በኋላ የሚመጣውንን ይሄ የተለያየ ሽብር ፈጠራ ድርጊት በሚሆንበት ጊዜም እናንተ ተዋግታችሁናል እንዳንባል ካላሉ በስተቀር አሁንም ማንሱር አባስ እኔ ቢያንስ እንኳን አንድ ስድስት ወር ጠቅላይ ሚኒስትር ሆናለሁ ብሎ ቢል ይሄ ይሰጠዋል። አሁንም የጠየቀው በሙሉ እየተሰጠው ነው። በሐራ ባይት በኩል የተጠየቀው ጥያቄም አሁን እልባት እያገኘ ነው እየተባለ ነው። ምክንያቱም ወደ 50 የሚሆኑ አዋክፍ የሚባለው ሰራተኞች ይጨመርልን ብለው ይሄ ተጨምሯቸዋል እየተባለ ነው። እንደገና ደግሞ ሐራባይት በዛሬው ዕለት ለምሳሌ የራም ፓርቲ 6ኛ በቁጥር ውስጥ የሚገኘው ማለት ነው። የራም ፓርቲ 4 ወንበር አለው። አሁን ግን 6ኛ ቦታ ላይ የሚገኘው ምንድን ነው ያለ ይሁዲዎች በሐራባይት ውስጥ የሚያገኙት ነገር የለም፣ የነሱ አይደለም። ከዚያ መጥተው መጸለይ ከፈለጉ ሃይማኖት ይቀይሩና መጥተው ይጸልዩ ነው ያለ። ኦኬ ኦኬ። ቆይ እዚህ ላይ ጮክ እየተባልኩ ነው እንዳልጮክ ብዬ ነው እዚህ ላይ መጠየቅ የምፈለገው ጥያቄ። አሁን ለምሳሌ ሽሎሞ አንድ የጠየቀው ጥያቄ ነበር። አንተ ዝም ብለህ 53 ሚሊያርድ ሼቄል ተቀብለዋል ትላለህ እንጂ ምንም ነገር የተቀበሉት ነገር የለም ብሏል። እንዴ ተቀብለው እኮ አሁን እኮ ሌላ ጥያቄ እየጠየቁ እኮ ነው። እኛ እኮ ያን ሁሉ አልፈናል እኮ። ያ በአንድ ቀን አሁን በሰሞን እየተደረገ ያለው ምንድን ነው? በአጠቃላይ የመንግስት መስሪያ ቤቶች በሙሉ እያፋጠኑ እንዲሁም የታቀዱትን እቅዶች በሙሉ ተሎ ተግባራዊ እንዲያደርጉ በጣም እያስቸኮሏቸው እያፋጠኗቸው ያለበት ሁኔታ ነው ያለ። ምክንያቱም የራም ፓርቲ ብሩን አይደለም በቼክ 53 ቢሊዮን ሚሊያርድ ሸቄል የተሰጣቸው እኮ እነሱ በፕሮግራም የተነደፈው ይህን ያህል ገንዘብ በዚህ ለበጀት እና ለተለያዩ ፕሮጀክቶች ይስተላለፍ የተባለው እሱ ያለው መንግስት የመንግስት መስሪያ ቤቶች የሚወስድባቸው ጊዜ ያ ሁሉ በሙሉ አጥሮ በጣም ውጣውረድ ሳይኖረው በፍጹም ተሎ ተግባራዊ እንዲያደርጉ እየወተወቷቸው ያሉት እና አሁን ሁሉም ተነስተው እየሰሩ ያለበት ሁኔታ ነው ያለ። ራምን ለማስደሰት ማለት ነው። ሽሎሞ፣ ለማጠቃለያ ወደ አንተ ልመለስ እና ዋናው ነው ትልቁ ጥያቄ ቆይ ልጠይቅ ነው ትልቁ ጥያቄ አሁን በስልጣን ያለው መንግስት ሐራባይትን በማስመልከት ሌሎችንም ሁኔታዎች በማስመልከት ለአረብ ፓርቲዎች ከለቀቀ ህልውን ነው እንዴት ሊሆን ይችላል? አብዛኛው ህዝብ ይሁዲ ነው እዚህ ሀገር። አቶ ፋሲል እኔ ይኸውልህ ሰማዋር ለጋቢ ያለውን ሰምተሃል አይደለ? ያለውን ሰምቻለሁ። ይኸውልህ በሐራባይት ላይ አንድ ውሳኔ አለ። ስታቶስ ክቦ የሚባል ነገር አለ። ማለትም መቀየርና መጨመር የሌለበት ነገር የሚባል ነገር አለ። ሐራባይት የአረቦች መስጂድ ኃላፊነቱ የበላይነቱ በአጠቃላይ አድሚኒስትሬቲቭ ወይም እዛ ላይ ለሚደረጉት ሹም ሽሮች ባለስልጣናትን መሻሩ ማንኛው የመስጊዱ አገልጋይ ይሁን የሚለው የያርደን ኃላፊነት ነው። ይሄ አገሪቱ ከተቋቋመች ጊዜ ጀምሮ የተስማማንበት ነው። በስድስቱ ቀን ጦርነት ሞቼ ዳያን የተስማሙበት ነው። አዎ፣ አንዲት ነገር ብቻ ነው አወዛጋቢ ያለች። ያቺ ነገር ናት አሁን ነገሩን እያቀጣጠረው ያለው። አንደኛ ይሁዲዎች ሐራባይት ለቱሪዝምና ገብተው ከዚያ ጠልቶ መውጣት ይችላሉ? መፈቀድ አለበት ወይስ መፈቀድ የሌለበትም ነው? በነገራችን ላይ ጋር ጠቅላይ ሚኒስትር ቢንያሚን ናታንያሁ በነበሩበት ጊዜ ታስታውሳለህ፣ ማግኖሜትር የሚባል ነገር ያ ሁሉ ነገር ነበረ። ሐራባይት በጣም ሴንሲቲቭ ቦታ ነው እና ፈላገር ወይም የፖለቲከኞች የሚያደርጉት ነገር ብቻ ሳይሆን ዓለም አቀፍ የሙስሊም ሀገሮች አይናቸውን የሚያዩት መገን ከሆነ በጥሩ ሁኔታና ጥበብ በተሞላ ሁኔታ እንዲመራ ማድረጉ ጥሩ ነው። ስለዚህ አሁንም ቢሆን የሐራባይት ለምሳሌ 50 ሰራተኛ ይግባ ከተባለ የእስራኤል ደግሞ ለምሳሌ ያቀረበችው ጥያቄ አለ። ሐማስን ደጋፊዎች ካሉና የሐማስን ባንዲራ ከዛ ላይ የሚያውለበልቡ ደግሞ እንዲወሰዱ ብለው ጠይቀዋል። ለምሳሌ ይሄኛው ከሆነ ይሄኛው ነው፣ ሁልጊዜም ችግሩን ለበሰላም በመፍታት ነው። ሌላው አቶ ጋቤ የተናገረው ገንዘቡን ተቀብለው ተቀብሏል ሰምተዋል አለ ተቀብሏልልንገር አንደኛ አልተቀበለም። ሌላው እንደ ምሳሌ አድርጌ ልንገረውን አቶ ጋቢ በሚገባው ቋንቋ
ኢትዮጵያ ቤተ እስራኤሎች የቀሩት ኢትዮጵያ ይምጡ እየተባለ ከተወሰነና ባጀት ከተመደበላቸው ስንት ጊዜ አለፈ? ስንት ሰው መጣ እስካሁን ድረስ? አቶ ጋቢ፣ አቶ ፋሲል ዜሮ የመጣ የለም። ማለትም መንግስት የሚወስነው ውሳኔ የሚናገረው በቃሉ የሚያስረዱት ይህን አደረግን የሚሉትና በተግባር የሚታዩ ነገሮች ምንም ልክ እኛ ለምንድነው ገበሬዎቻችን ማያጡ ብለን እንደምንጮህ ሁሉ የዚህ የፓርቲ አባላት ደግሞ እነ ማንሱር አባስ መጮኋቸው ጥሩ ነው። አንዳንድ የምን መሰለ ያለው ፍላጎት በተለይ የቀይ ክንፎች እና የአንዳንድ የግራ ክንፎችም የአረብ ፓርቲዎች አገልጋይ የይሁዲ አገልጋይ እንዲሆኑ እንጂ ሱታፊም ወይም አብረው ያጋር ሰራተኛ እንዲሆኑላቸው አይፈልጉም። ያ ዘመን አልፏል። ማለትም አረብ ፓርቲዎች ባካችሁ እየተባሉ የሚለምኑበት ጊዜ ዘመን አልፏል። አሁን እኩልነት መጥቷል። እኩልነት ካለ ደግሞ ጥሩ ነው። ስለዚህ እነ አቶ ጋቢ የቀይ ክንፍ ደጋፊዎች ወረት አለማቸውን የሚያሳዩ ሁሉ ተረጋጉ፣ ግድ የለም አይኖ ምንም አንበላም አንጠፋም አለን። እስራኤል የይሁዲ ሀገር ሁና ዘላለማዊ ሀገር ሁና ትኖራለ። ጨረስን። ሽሎሞ እንዲሁም ጋቢ፣ በተለይ ሁለታችሁ ደግሞ ሰኞ ሰኞ ታቀርቡታለ። ሽሎሞ እና ጋቢ የተሰኘው ዝግጅታችን ተወዳጅና ተናፋቂ ዝግጅት ሆኗል። በነገራችን ላይ ልብ በል። ለማንኛውም ይህን ክርክራችሁን በዚህም በመደበኛው ፕሮግራም በሚቀጥለውም ሳምንት ታደርጉታላችሁ። ለጊዜው በጣም አመሰግናለሁ። አመሰግናለሁ። ለዛሬው ደህና ወጥተሃል። ማስታወቂያ ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። የአየር ጸባይ ሁኔታ መጀመሪያ፣ ከዛ በኋላ ደግሞ ቤትና ዋና ዋና ዜናዎችን ማጠቃለያ ይኖሩናል። ሀይፋ 17 ዲግሪ ሴንቲግሬድ፣ ቴላቪቭ 19፣ ኢየሩሳሌም 14፣ ቤርሼቫ 17፣ ኤላት 21 ዲግሪ ሴንቲግሬድ። ነገ ደግሞ ሀይፋ 22 ዲግሪ ሴንቲግሬድ፣ ቴላቪቭ 22፣ ኢየሩሳሌም 24፣ ቤርሼቫ 28፣ ኤላት 34 ዲግሪ ሴንቲግሬድ ይሆናል። የነቀውን የአየር ጸባይ ሁኔታ ስንመለከት ሞቃታማ መሆኑን ለማየት እንችላለን። አሁን ደግሞ ማሽካንታውት ፊናንሲ ማስታወቂያ። ስለ ቅንብሩ ባልደረቦች እናመሰግናለሁ። ወደ ማጠቃለያው እየሄድን ነው። እንደተለመደው ጋቢ ወርቁ ባልደረባዬ ከሀይፋ በዙም ይገኛል። ጋቢ እንግዲህ ወደ ማጠቃለያው ሄደናል። ዛሬ ሞቅና የተያዘ የተቀጣጠለ ውይይት ነበር የነበረው። እስቲ ወደ ኢትዮጵያ እንለፍና ያሉትን ሰሞኑን ብዙም አልተነጋገርንባቸውም ያሉትን ተጨባጭ ሁኔታዎች እንመልከት። በነገራችን ላይ ተከታትለህ እንደሆነ ጠቅላይ ሚኒስትር አብይ አህመድ የአዲስ አበባን ከተማ አስተዳደር ሰብስበው የተናገሩት ንግግር በእውነትም ጊዜና ወቅት ፈልገን እኛም እናስተላልፈዋለን ብዬ አስቤ ያለውኝ ለብዙዎች ትምህርት መሆን የሚችል ነው አይደለም? በትክክል እንግዲህ አዲስ አበባ ሰፊ ከተማ ናት። በርካታ በሚሊዮን የሚቆጠሩ የሚኖሩባት ከተማ ነች። ከዚያም ሀብታሞችም አሉ፣ እንዲሁም ደግሞ ድሆችም በዚያው ይኖራሉ። ስለዚህ እነሱን በተመለከተ ነው እንግዲህ ለሀብታሙ ራሱ ያስባል፣ ግን እንዲሁም ለሌላው ሊተርፍ ይችላል። አቅመ ደካማዎች እና ባለው በኑሮ ውድነት በአለበት ደረጃ ግን በጣም ከፍተኛ ውጥረትም ስላለ በተለይ በኢኮኖሚ ሁኔታ ማለት ነው። ለዚህም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ከተማው አስተዳደር በመሄድ ይህንን ያሰሙት ንግግር። ጋቢ፣ ከዛ በተጨማሪም እንድትመለከተው ስለምፈልግ ነው። በንግግራቸው ላይ አንድ የተለመደ ልማድ አለ በኢትዮጵያ ለረጅም ኢትዮጵያ ዲሞክራሲ ስርዓት ማስተናገድ ከተጀመረች ብዙ ዓመት አይደለም። የተለመደው ዓመት አንድ ጊዜ የተመረጠ እድሜ ልኩ እንደሚኖር ነው የሚያስበው። ጠቅላይ ሚኒስትሩ ደጋግመው የነገሯችሁ ምርጫ እኮ አለ፣ ምርጫ እንደሚኖር አታውቁም ወይ? ምርጫ እስክትመረጡ እየሮጣችሁ ምረጡኝ ካላችሁ በኋላ እድሜ ልካችሁን እዚህ ወንበር ስለምትቀመጡ በሚገባ አገልግሎት አትሰጡ ነው ያሏቸው እኮ። በትክክል በትክክል። እንዲያውም ከዚህ በፊት ደጋግመውም የተናገሩት ምንድን ነው፣ ምርጫ ስልጣን ዛሬ የያዛችሁት ነገ የሚያልፍ ጉዳይ ነው። ትክክል። ስለዚህ ወደ ስራ መግባትና ስራን ደግሞ የምትመረጡት ለመስራት ነው፣ ቁጭ ብላችሁ ወንበር ለማሞቅ አይደለም። አሁንም ጠቅላይ ሚኒስትሩ የሚፈልጉትና ግፊት እያደረጉ ያሉት ምንድን ነው? ምናልባት እንግዲህ ፋሲል፣ አንተም እንደጠቀስከው ባልተለመደ ሁኔታ፣ አሁን ግን መለመድ ያለበት መሰራት ያለበት ግን ተመርጦ ስራ መስራት፣ ቀን ተሌት ተግቶ መስራት ያለበት ሁኔታ መፈጠር አለበት ነው። ስሩ፣ ህብረተሰቡን አገልግሎ፣ ህብረተሰቡን ካገለገላችሁ በምርጫ ወቅት ደግሞ እንደገና ዙሮ ይህ ሰው ይበጀናል፣ ይጠመናል በሚል
ሊመርጣችሁ ይችላል። ቁጭ ብላችሁ ግን አሁን ምንም ሳትሰሩ ተመርጠናል ያለውን የአምስት ዓመት ኮታችን ጊዜውን እንጨርሳለን ከዛ በኋላ ደግሞ ያው እንመረጣለን ብላችሁ ምታስቡ ከሆነ አይ ስተት ነው። ህብረተሰቡ አሁን ህዝቡ እየገባውና እየተረዳው አሁን ስልጣን ወደ ህዝብ እየመጣ ነው፣ ማለትም ወደ ዜጎች እየመጣ ነው። ከዚህ በፊት የነበረው ስልጣን ያው አንድ ሰው መጥቶ በጉልበት ይዛል፣ ከዚያ በኋላ ማንም የሚያንቀሳቅሰው የለም ሌላ በጉልበት መጥቶ እስካልወሰደበት ድረስ ማለት ነው። አሁን ግን የሚመርጡት ዜጎች ናቸው። ዜጎች እስከመረጡ ድረስ ደግሞ የሚያገለግላቸውን ሰው ይፈልጋሉ። የሚያገለግላቸው ሰው ደግሞ መጥቶ ለእነሱ ጥሩ ስራ የሚሰራ ለከተማዋ ጥሩ ስራ የሚሰራ ከሆነ ለሀገሪቱ ጥሩ ስራ የሚሰራ ከሆነ ጠቅላይ ሚኒስትሩም ይቀጥላል፣ ከንቲባውም ይቀጥላል፣ ሌሎቹም በየስራ ዘርፋቸው እነሱም ሊቀጥሉ ይችላሉ። ካልሆነ ግን እናንተንም ነገር ሊያስቀነጥራችሁ ይችላል። ስለዚህ አሁኑ ተነሱና ስራችሁን ስሩ የሚል መልእክት ነው እንግዲህ እንደኔ ያስተላለፉት። እዚህ ላይ አንተም ከፖለቲከኞች ጋር ሰርተሃል፣ ፖለቲከኞች ምን እንደሆኑ ታውቃለህ። የፖለቲከኛና ካሪየር ወይም ሲቪል ሰርቨንት የመሆን ልዩነት በኢትዮጵያ ተገነዘቡ መስሎ አይታይም። ፖለቲከኛ አርብም ቅዳሜም ይሰራል፣ እሁድም ይሰራል። በፖለቲካ በሹመት ነው የተሾመውና ሲቪል ካሪየር የሆነ ግን ተቋሚ ደግሞ ስላለው በተወሰነው ሰዓት ነው የሚሰራው። አይደለም እንዴ? እና እንደ መንግስት ሰራተኛ አድርገው ራሳቸውን የሚቆጡ አሉ ፖለቲከኞች። የፖለቲካ ሹመቱ ነው በትክክል ፋሲል። ፖለቲከኛ ከሆነ የህዝብ ሰራተኛ ነው። የህዝብ ሰራተኛ 24 ሰዓት ነው የሚሰራው። በየትኛውም ቦታ በጠበቁትና ጠቅላይ ሚኒስትሩም 24 ሰዓት እንደሚሰራው በተኛ አልተኛ ደውለው አሁን የሆነ ችግር አለ ከተባለ ያን ወዲያውኑ መልሰው ችግር ለመፍታት መሯሯጥ እንዳለባቸው። ፖለቲከኞች የህዝብ ተወካይ ናቸው። ህዝቡ ደግሞ ለእነሱ የሚያቀርበውን ጥያቄ በየደቂቃው በየሰዓቱ በየቀኑ ሊያቀርብ ይችላል። ለዚህ ደግሞ ሁሉም በመጀመሪያ ደረጃ ለዚህ ዝግጁ ሆኖ መጠባበቅ አለበት ነው። በጣም አመሰግናለሁ ጋቢ። ክቡራትና ክቡራን ተመልካቾቻችን የማክሰኞ ምሽት የወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ፈጽሟል። በስራ ባልደረቦች ስም ከፍተኛ ትብብር ላደረጉልኝ መልካም ሌሊት።